ሰላም እንዴት ናችሁ? ውድ የጤና ቃሌች ድብት ሰዎች እንደምን አላችሁ? ዛሬ ደግሞ አዲስ ፕሮግራም ይዤላችሁ መጥቻለሁኝ። ይሄኛውም የእንሽርት ውሃ ማነስ ይሰኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። እንዲሁም ለፕሮግራማችን ወይም ለቻናላችን አዲስ ከሆኑ የቤተሰባችን አባል እንዲሆኑ በአክብሮት እንጋብዛለን። የእንሽርት ውሃ ማነስ። የእንሽርት ውሃ ለልጅሽ ህይወት መቀጠል አስፈላጊ ሲሆን ልጅሽን በመከላከል ለጡንቻ፣ ሳምባ፣ እጅና እግር እንዲሁም ለስርዓተ ምግብ አካላት እድገት አስተዋጽኦ ያደርጋል። ከጸነሽ ከ12 ቀን በኋላ የእንሽርት ከረጢት ይፈጠራል። ይህ የእንሽርት ከረጢት ከተፈጠረ በኋላ የእንሽርት ውሃ መመረት ይጀምራል። በመጀመሪያ እናትየው ከምትጠቀመው ውሃ መመረት ይጀምራል። ወደ 20 ሳምንት አካባቢ ሲሆነው የጽንሱ ሽንት ለእንሽርት ውሃ ዋነኛው ግብአት ይሆናል። አንዳንዴ የዚህ ውሃ መጠን ያንስና ከ500 ሚሊ ሜትር በታች ሲሆን ለጤና እክል ይፈጥራል። የእንሽርት ውሃ እንዳነሰው የምናውቅበት ምልክቶች፣ ከማህፀንሽ የሚወጣ ፈሳሽ፣ በቂ ክብደት አለመጨመር፣ ጽንሱ ማደግ ባለበት ፍጥነት አለማደግ፣ ይሄ የትኞቹን እናቶች ያጠቃልላል የሚለውን ሰፋ በመልኩ ይዘናል። በአንዳንድ ምክንያቶች የእንሽርት ውሃ ሊያንስ ይችላል። ከዚህም ውስጥ የእንግዴ ልጅ ችግር፣ የእንግዴ ልጅ በቂ ንጥረ ነገር ለጽንሱ ማድረስ ካልቻለ ጽንሱ በበቂ ሁኔታ የፈሳሹን ዑደት መጠበቅ አይችልም። በሽንት ቧንቧ ወይም በኩላሊት እድገት ላይ ጽንሱ ችግር ካለበት፣ የመውለጃ ጊዜ ካለፈ፣ እናትየው የደም ግፊት ወይም ስኳርና የመሳሰሉት ችግር ካሉባት፣ ሁለትና ከዚያ በላይ ጽንስ መሸከም፣ የእንሽርት ውሃው የሚፈስ ከሆነ እነዚህን ያጠቃልላል። ለዚህ የሚሆን ሕክምና ምንድን ነው የሚለውንም ይዘን ቀርበናል። የእንሽርት ውሃ ማነስ ከ3 እስከ 6 ወር ባለ ጊዜ ውስጥ ከተፈጠረ ውርጃን፣ ያለ ጊዜ መውለድን፣ የጽንስ ጉዳት፣ ሲከፋ ጽንሱን የመግደል ሁኔታ ይኖራል። ከ6 ወር በኋላ ከተፈጠረ የጽንሱ እድገት ሊያዘግምና በቀዶ ጥገና እንድትወልጂ ሊያስገድድሽ ይችላል። የእንሽርት ውሃ ማነስ ምንም አይነት መከላከያና ህክምና የሌለው የጤና እክል ነው። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት የእንሽርት ውሃ ማነስ በሚል ፕሮግራም ነበረ። እስከ ፕሮግራማችን ማጠቃለያ ድረስ ለተከታተሉን ምስጋናችን ላቅ ያለ ነው። ለፕሮግራማችን አዲስ ከሆኑ ሰብስክራይብ የምትለዋንና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ እንዲሁም በየጊዜው የምንለቀው ቪዲዮ እንዲደርስዎት ይሆናል። መልካም ጊዜ።